ውድና የተከበራችሁ የሁሴን ወሎ ሀራ ቤተሰቦች እንደምን አደራችሁ? እንደምን ናችሁ? ደህና ናችሁ ወይ? አህለን ወሰህለን። እንዴት ናችሁ? ረመዳን ሙባረክ ብያለሁ በቅድሚያ እና ከአገር ቤት ሆናችሁ ዳታ እምቢ ላላችሁ ሰዎች ነው ይህን ትምህርት እንትን የምለው። እንደ ምሳሌ ቪፒኤን ነው ስማቸው መሰለኝ እና እነሱ ማውረድ ስለሚጠበቅብን ለዳታ ማለት ነው። እምቢ አልን ላላችሁ ሰዎች ኢንሻአላህ እንደዚህ ሲመጣ ምሳሌ እነዚህ አሉ፣ ራሳችን እንመርጣለን። እቺ ምሳሌ አለች፣ ፒሶን የምትነው እሷን እኔ አልጠቀማትም። እንደ ምሳሌ ሌሎች ይጠቀሟታል። ዋይፋይም ይሁን ዳታ ነገር እምቢ ላላችሁ እህትና ወንድሞች ነው። የቱርክ ቪፒኤን አለች፣ እሷን ነው እኔ የምጠቀመው። እሷ ደግሞ 4.8 ነው ምናምን የምትላለች፣ 8.8 የምትለው ናት። በደንብ አድርጋ የምትሰራልን ማለት ነው። እና ለዛ ነው አጠር ያለ ቪዲዮ የምሰራላችሁ ማለት ነው። ኢንሻአላህ እየፈለግኳን ነው፣ ካገኘኋት እኔ አውርጃታለሁ ማውረድን። ብቻ እዚህ ፈልገን አግኝተን እንዴት ማውረድ እንዳለብን እንዴት እንትኗን መሙላት እንዳለብን። ቱርክ ዙሮ ሌላም አለች እንደነገርኳችሁ ማለት ነው። 4.8 የምትል 8.8 የምትል ናት። እኔ ሞልተዋል እያገሩ ማለት ነው። ጃፓን ምናምን የሚሉ ግለኛ በጣም ትሰራልን። ወሳኟ በደንብ አድርጋ ኔትወርክ ያለመቆራረጥ እሷን መጠቀም ነው። አሁን እዚህ 3.5 ምናምን የምትላይ በጣም ትንሽ እያለች ደግሞ እንግዲህ ከመውረዷ ላይ እንጃ እንጂ እንደዚህ አሁን እንጠቀማለን። እኔ ግን አለኝ አውርጃታለሁ እና ችን ካወረድን በኋላ መክፈቷ በጣም ቀላል ነው። ሌላ ካለች እያየሁ ነበረ። ሁለተኛ ያለችም ሁለተኛ ስለሌለች እኔን አሳያችኋለሁ ስትሰራ እንዴት እንደምትሰራ ማለት ነው። ከዛ ትቸገሩም እያት እዚህ አረንጓዴ ትሆናለች ማለት ነው። አቁሜ እንደገና እንደ አዲስ እያሰራዋን ነው አሁን እኔ ማለት ነው። እና እንደዚህ ወደ ገበያም ለመግባት ስለቸኮልኩ እዚህ ያሰራች ደግሞ እዚህ ላይኛውን ገባና ቱርክ ዋን የምትለውን ጭቀስቷን ማለት ነው። እንደዚህ አሁን ማስታወቂያው እየመጣብኝ ነው ስለሰራኝ ማለት ነው። ከኔ ስለምሰራ ዞሮ ዞሮ ከሰራች ላሳያችሁ። እና ዞሮ ክፍለ ሀገርም ሆነ ወደ ዋና ከተማችን የሚሰራው ይሄ ነው እንጂ በሌላው ዝም ብሎ አይሰራም። ዋይፋይም ሆነ ዳታ ኤምቢ ብሎኝ ነው ዳታ የተበላሽቶ ጀዋሌ ምናምን የሚል ሰዎች አሉ፣ በብዛት ሞባይል ቤት ይዘው የሚመጡ ማለት ነው። በጥቅሉ ሚስላለች እንደዚህ ነው። በተረፈ ደግሞ እኔም ተረጋግቼ ኢንሻአላህ ሰራላችኋለሁ። ኢንሻአላህ ይኸው ማስታወቂያ እያስቸገረኝ ነው። እና ኢንሻአላህ ሰፋ ባለ ቀን ሰፋ ባለ ሰዓት ማለት ነው እንዴን አድርጌ ሙሉ ማብራሪያውን ኢንሻአላህ ይዤ እመጣለሁ። እናንተም እንደማይጠፋችሁ እርግጠኛ ነኝ።
አብዛኞቹ ትጠቀማላችሁ ብዬ ስለማስብ ማለት ነው።